شنو انا شنو؟ دلالة اسمك دلالة؟ ها؟ كسر بيت نومي سارة سو بيت عزمت تتني نن ماكينة وسط عزمت تتني اسكت روش نبر لي لابوتا؟ اه اشي وسط عمشي بني جيشي ودن داسري بني وشتنا وطنينا ازي قامتين انا نن عزمت تتني زيو يس نو دلالة ها؟ ايه؟ سواتي منو سواتي منو ولا جوجي سنتي سمرت ملو يتابعكو فكرانيا ناقيا عقب اللالو ودين ناندي ميسان زينا غاني جمع بتاعتال ودين نبارا اوان منو بتاني سنتو شاني جيبا بلو كسوني يالكو من دارك هو نندزي مين بيبادل هو نندزي هذا رجعني نكروني نانده مش كفيرة لولايا أنا بدي فلا أنا من دينو من أغرب لبيت سموتش لي أجاب أمات كاروي يا لك سارتوني ده بات من أبادل لوني ودا جوتش أنا من لون نزل ولايا أنا أمات كاروي يا غيري كم شيء لما السلام عليكم ورحمة الله وبركاته ودنا يتكبراتو ود بيت سويتشين ديتناتو داناتو هلاتو ميالاتو بات الله يتبقاتو وداتو نفقداتو يمت كتاتلو الله سبحانه وتعالى ياسباتو تولو ياساكا اللاتو انجدي مقبيالا يسماتو تم فيديو هتاتشن انجدي اندما ننجوم سوچا قروات اي شكر والله عندان دي اي والله العظيم الله يسوي جاسعين بس هو جكو الدق نبى أم كبعدنا إن جدي يا الفلين يا البلا بيت سبوا شوان تلا يسوي بيت جبتها تقد رايالك أرجوز نشتا بلا أو تسوي تلواتنا إن جدي نزي متعلق سو إن فيديو نسكمة جرشوا فرد كم استطاع شو بفيت نسكمة جرشوا سموت دللا لهم يسدون ملاشنا سوا متناجر تشون سمتاشو فردون فرد الله شو معناته نو بدل لهم أي فرد بتم إن يا سوبي سن كتر يا سوبي سن جبا قديتا أنت معناته اللبن يا مر عندنا دي ون ما يهون نجار أنت سنت نزينو يوت أنا بتم على ما تشنم أي ساكل لنا معناته نو سلزي بتأم كبعدنو يا سوبي معنات ندفر لجنو إن من هون بس ويم دمو إن ده تمتشن من هون بس نجار ميهون يلم سلزي ከቤታችን ከቤተሰቦቻችን እስከተለያየን ድረስ ራሳችን በማይጎዳ መልኩ ችለንና በቃ ያቅማችን መታገል ነው ያለብን አለበለዚያ ሚገጥመን ይሄ ነው እና ቪዲዮን እስከመጨረሻው ስሙ አንዷ ደግሞ እንግዲህ በጣም ነው ያሳቀችኝ እሱ ያሳቀኝ ያው ንግግሯ ነው መግቢያ ላይ ሰማችሁት ነገ ሊያገባ ነው አላለች ዘሩ ነው ነሽ ነው ደላላ አስመን ደላላ ከሰበት ነው የሚሰራ سو بيت عزمت تتني نن ماكينة وسط عزمت تتني اسكت روش نبر لي لابوتا اشي وسط عمشي بني جيشي ودن داسري بني وشتنا وطنينا ازي قامتين انا نن عزمت تتني زيو يس نو دلالة ها؟ ايه النيد انا نقرو ها؟ ماذا تفعلون هذا المكان الذي يجعل هذا المكان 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 يجعل لا
በሰፈራችን ነው ስላለን ቶ ስለ ሰፈር አይደለም አባዬ ምንድነው እሱ ደሞ ያሳን ምንድነው የሆነችው ቆይ አስማሙ እሱ ትራውታስ ገበኝ ነኝ እኔ እኮ ዳንኤል ጋር መደወል እችላለሁ ታቢያ ማለት ነው ይችላል ግን አሁን ይወደ እሺ አሁን ቆይ ማን ነው የመታት እቺ ልጅ ማን ነው የመታት አንተ ለማን ያስመታት ስራ ገብታለች እሺ ስራ ገብታ ሰባት ቀን ሰርታለች መኖሪያ ቤት ነው የገባችው መኖሪያ ቤት ገብታ ልጅቱ ምግብ ስትበላ ወደ ላይ ያስመልሳታል ይገማ በቃ ያለው ነገር ላመቻችን ታውቃለና ዛሬ ነጋ ነው ከዛ ዛሬ 7 ሰዓት አካባቢ ንምሳብላ 7 ቀን ነው አይደለ ከሰባት ቀን መደዳው ነው ያስመለሳት ሁሌም ትደውላለች እንደዚህ ያለች በቃ ሴትዮዋ ስላልፈለገቻት ይሆናል ስላልፈለገችሽ ይሆናል እርጉዝ ነሽ አንቺ እርጉዝ ናት ብላ ነው ያባረረች ወዲሽ ምንም የለም አይደል እሺ ምግብ አቅርብልሽዋል አንድ ቀን አልተስማማሽም እነሱ ሰበብ ፈልገው ሊያባረሯት ፈልገው ነው ለማ ቆይ አንተ እርጉዝ መሆኗ እኮ በሽንቷን አስመርምረሽ እርጉዝ ያልሆነችው ሴት እንዲህ ልታባረር የሚችል ምን ምክንያት ነው ብለህ እኮ መጠየቅ ይችላል ምክንያቱ እዚህ ሁሉ መጣሁ እኔን ወሰዱኝ ሄድብኝ እዛ ሄድብኝ መኖሪያ ቤት ነው መኖሪያ ቤታቸው ራሱ መጥቶ ሰውዬው መኪና አለ የእግር መኪና ሄድብኝ ስላት በቃ እንሽ የሰራሽበትን አለና የአምስት ቀን የሰባት ቀን አስበና ሰጣት አንዴ ልጨርስ እሺ እየሰማኝ ነው የሰባት ቀን አስበና ሰጣት እኔ ይቅርብኝ በቃ አለና 400 ሰጣት ስራ አልፈልግም በቃ አገሬ ነው መሄድ የምፈልገው 850 ብር ነው የምፈልገው አለች እሺ እንደዛ ብለሻል እና እኮ ስራ አንቺ ወንድ ነው ንቀሪው እሱን እኮ አንተ በዛ ጋር ስራ ማለት ማን ነው አሁን አገሬሽ መግባት ነው የምትፈልጊው ስራ አትሰሪኝ ካልከጩ የሰራው ቃል ቆይ ወሳና ነው አገሬሽ አሁን ወደ አገር ቤት ነው የምትሄጂው ስራ አገባለሁ እኮ አገሬ ትሄጃለሽ ስንት ነው ወሳና መሳፈሪያ ወሳና 850 ብር በአውሮፕላን ነው እንዴ አራዝም በይ 400 ብር ነው ወሳና የትራክና እንደ ነገር ነው ተደውሉላችሁ ዋና ጉዞ ፍላጎት ከሌለው ሌላ ተደውሉለት እኛ እኮ አንቺን ብቻ አንሰማሽም ይዘንሽ የመጣ ነው እነሱ የሚያወሩትን እንድንሰማ ነው ፖሊስ መጣ ዋና ፖሊስ ማለት ደውሉ እኔ ሰማ ፖሊስ መጣ የለ ያ ፖሊስ በቃ ካሁን በኋላ ፖሊስ ይመጡና ካሁን በኋላ ለአንተ ምንም መፍትሄ የለም ወደ ቤት ብለው ሰደዱት 300 ሰውን ስራ ቆዩ ከዛ ፖሊስ ስራ ከሰራ በኋላ በእግር መኪና ይዘዋት መጡ አስወጥተዋት ይዘዋት መጡ እና የያዘችው ብር ነበር 400 ብር አስወጥተዋት ልክ እንደዚህ የቤት መኪና አለች ውስጥ ላይ ቦሱ ሲወጣ ይፋለማሉ ቸልያዘች እሷ እንደዚህ አገዛታለች ሴትዮዋ ጋር ከዚያ ብረራ እንዳጠረች ሴትዮዋ ጋር ከሴትዮዋ ጋር ከባለቤቷ ጋር ነው እንዴ ተጣለችው የባጠረችው ባለቤቷ እህቷ ይሁንሽ እዛው ቤት ነው ጸቡ አንቺ ባነቅሻት አንገቷን አሁን ትክክለኛው ደላላው አስቀጠረች ስራ እንጀራ ፈልጎ ምን አጠፋ ደላላው ንገረኝ ምን አጠፋ ደላላው ምን አጠፋ ደላላው ንገረኝ ምን አረገሽስ በቃ እሱ እኮ ስራ አስቀጠረሽ ያልተስማማችሁ ከሴትዮዋ ጋር ተስማማሽ ስለዚህ አሁንም ልንገርሽ ጠባይሽን አስተካክልና ሌላ ሰው ቤት ያስገባሻል እርግዝናሽን ተይው እርግዝ አይደለሽም በቃ ሴትዮዋ ናት ያለችሽ
بكا تاكل سلشش وير غزنش وير لش بكا وانا نتم المسلش مين نمتفلقي وسرا مقبات بكا هلتا مراج ولي نمتجو ودا غرش عند زاكونا انا يولا ما تبر لاوات علشنك إذا تاتم تقال تقال أرجل الله تسو بك أبلش ودا غرش يجي بك من أرجلون يمسن بك أي يلا تتبت شنال بك بك أم كتت ودا غرش يجي بك مسكين أي شجر والله شجر بنا قنيات بأسات نبر منا قاتلات بتشا الحمد لله شجر بزونا قر يستمرال والله كشجرات بزونا قر تمرا نبتال كسوا قر عبرو كها قرات وطن بسوا قر برا كما ناقو ولا قانقو ولا مقبو ولا منو ولا منون بما ناقو هقر لا عمتات تقمتنا انقدي تقست بمادرقات يود في تمينو تاچن بما سباتچن نو هين لولو گزي كمانا قو سو گارا تسمامتنا تچاچلن يتقمطنو انا يون بقى كهاگراچن سنوطام هون اگراچم لاي هونن يسو بي سنكتر صباياچن استكاكلن بقى انيا اندفلگنو سايهون انيا بما يگودا ملكو بقى گديتا مسرات አለብን يسو بي سكگبان درس اون چيو تاچن كسيتيو گارام ጉሩሩ ለጉሩሩ ተያይዘዋል ምናምን ያሉ እየተናገሩ ነው ይሄ ደሞ ጥሩ አይደለም ይፈራሉ እንዴ እንኳን እንደዚህ ግብግብ ተፈጥሮ ሰላማዊ እንኳን አይናችሁ ነፍጥታችሁ ካያችሁ ሰራተኛ በጣም ነው የሚፈሩት የትም ሀገር ይሁን ሰራተኛ በቃ ገዳይ ነው የሚያረገው የሚቀጥረው ሰው ማለት ነው ኢትዮጵያም ይሁን የትም ይሁን በጣም ነው የሚጠረጥሩት ይፈራሉ ስለዚህ እንጀራችን እንዳይቋረጥብን ጸባያችንን ሰው ቤት ካለን አስተካክለን እስከሚያልፍልን ድረስ አንገታችንን ደፍተን ባወቀ በላወቀ ማለፍ ነው ራሳችን ላይ ተጽኖ ካልደረሰ ችግሮች ካልሄዱብን እንደ ግብግብ መፍጠሩ ጥሩ አይደለም ብዬ ነው ማስበው እጪ እህታችን እንግዲህ እልህኛ ነች ይመስለኛል ሴትዮዋንም ጉሮሮ አንቃ ይዛለች ምናምን ይያሉ ነው እንግዲህ ራሷ ማው አለች ቪዲዮ ሙሉ ከሰማችሁት ማለት ነው እዚ ታዲያ እንደዚህ ስታረጋ ሴትዮዋ እንዴት ነው እነሱ ሰበብ ፈልገው እርጉዝ ነሽ ሂጂ በቃ ብለው አባረሯት ከቤቱ እና ይሄ ምንድነው ፈርተዋት ነው ከመታሳያችሁ ሐረካት ተነሳ ፈርተዋት ነው እንግዲህ እህታችን አላህ ርስቅ ያውጣልሽ የሀገራችን ሰው በጣም ችግር ላይ ነው ያለው ወላይ ሁነስ ለምናገር በአሁኑ ሰዓት ያልቸገረው የለም ኢትዮጵያ ውስጥ ስራ የሌለው ሰው ተምረው ስራ የላቸው በቃ ምንም ነገር በጣም ከባድ ሆኗል የኛ ሀገር ኑሮ ማለት ነው ሰው ሁሉ ወደ ስደት ነው አይኑን ይዞ በባህር የሚሄደው እና እስከመቼ ይሄ የኑሮ ውድነት ህዝባችን እንደሚያቃጥለው አላቅም ስራ ያለው ሰው ያው ንግድ ምናምን ነገር ያለው ሰው መኖር ይችላል ግን ዝም ብሎ የሚኖር ሰው በጣም ከባድ ነው ኢትዮጵያ ማለት ነው الله سلامون يا وردلن هاجراتشنن سلام يارجلن بش يارجرن هاجراتشنن اندو هي نورو ودنتن الله ينسالن ارس برس سو يمي بالون الله انجدي لبونا ساتوت بسلام يمن نور الله يارجلن لاتشوالو يسو بيت منجلاتات بنيا يبقى بكا اوف اندو نيس والله العظيم አባይ ግድብ ተገደበ በቃኛ መዳሞችን እኛን ቀጥራቸዋለን ብዬ ስፎክር ጭራሹኑ አባት እናቶቻችንም ስደት ለመምጣት ይሞክራሉ በአሁኑ ሰዓት ዙረት በጣም ያስጠላ ሁኔታ ላይ ነው ያለው ኢትዮጵያ ያለው ሰው ለማንኛውም እንግዲህ አላህ ሱብሃነ ወተዓላ ያለው የፈቀደው ነገር መቼም አይቀርም ዙሮ ሞት ነው እንግዲህ ዘናውን ሄድም ስካለን ድረስ እንደሰት የምን መጨነቅ የምን መከፋት ነው ሰው እንደኖረ እንኖራለን መታመት አርገን ጉዞ ወደ ሀገራችን እሺ ኑሮ ውድ ነው ብላችሁ አትፍሩ ከገባችሁ ስሩ ከሰራችሁ ደግሞ ትለወጣላችሁ ሙላዝም ስደት ብቻ ችግሩ ስራ ካልሰሩ ነው ከባዱ ኢትዮጵያ ውስጥ ለማለት ነው
እና ለዛሬ የነበረን ቆይታ ይሄንን ይመስላል ቤቴን ወዳችሁና ፈቅዳችሁ የምትከታተሉ ሹክራን ብያለሁ ሰብስክራይብ